ልጆቹን አሰለጥናቸዋለሁኝ ጋራ ለጋራ አዞራቸዋለሁኝ ምግብ ቤት ተዘጋጅቶላቸው ነበር ተመግበው ወደ ትምርት ቤት የሚሄዱት እና እነኛ እንግዲህ በዛ ማከል ይሄ ይፈጠራል ብዬ ጨርሷል ገመትኩኝ ስብል ሆኘም ውትድርና የቀመሰ ሰው ምንም አይነት ያገር ጉዳይ ስነሳ አስችለው ደሞ እኛ ቀደም ብሎ የተማርነው ያገር ሁኔታ ያገር ስሜት እንጂ የሰው ስሜት አልነበረም ያለኝን ቀደም ብሎ ከውትድርና ዓለም ጀምሮ ያለኝን የቋጠርኩት ሙሉ ለሙሉ እዛ ድርጅት ውስጥ ያደረኩት ያባተ ወንድሞች ሁለቱም ጃርሶ የነበሩት ሁለቱም በጦር ሜዳ ነው የሞቱት አንዱን ከነልጆቹ ነው ጉርጓድ ውስጥ ተከተቱ በሶማሌ ጦርነት መሪ ሆኖ እንደም ቤቱን ያፈረሱትና የውሃው ቢርካ ድንጋይ አመጡ እየሰባበሩ ሞተሩን የሰባበሩትን በአይኔ አይቻቸዋለሁ አስቀድሜ ከመመታቴ በፊት ግቢውን ሰብሮ ሲገቡ አይቻቸዋለሁ እንደም እስቲ ማን ሄዶ ይጠይቃቸው መጥቶኛን ለመጠየቅ ወደቅንበት የተኛንበት ቦታ እንጀራ እንኳን ይዞ እንዳይመጡ ተከልክለዋል መልሶ ይሰራል ተመልሳችሁ ስራችሁን ትቀጥላላችሁ ብለው ብዙ ጊዜ ተስፋ ተነክሮን ነበር ይውሸት የዛን ቀን እስቲ ከያጫሉ ቀን ከመሞቱ ማግስቱ የምሽት ጀምሮ ወይ ደግሞ የዛኑ ቀን ከሱ ጀምሮ ሲንገሩኝ ስፖርት አሰለጥናቸው ነበር ጋራ ለጋራ አዞራቸው ነበር ቀደም ብሎ በአካዳሚ ውስጥ የጭምኮነች ስፖርት አሰልጣኝ ሆኜ ነው ሰለጠንኩትና የተመረኩት ከዛን ከወጣሁኝ በኋላ ልጆቹን አሰለጥናቸዋለሁኝ ጋራ ለጋራ አዞራቸዋለሁኝ ምግብ ቤት ተዘጋጅቶላቸው ነበር ተመግበው ወደ ትምርት ቤት የሚሄዱት እና እነኛ እንግዲህ በዛ ማከል ይሄ ይፈጠራል ብዬ ጨርሷል ገመትኩኝ ያለኝን ቀደም ብሎ ከውትድርና ዓለም ጀምሮ ያለኝን የቋጠርኩት ሙሉ ለሙሉ እዛ ድርጅት ውስጥ ያደረኩት ሀረር ከተማ ውስጥ ትልቅ ሱቅ ነበረኝ በጦርነቱ ጊዜ ያ ሱቅ ላንቀሳቀሰው ስላልቻልኩኝ ነው ፎቶ ወደ ፎቶግራፍ ስራ የገባሁትና እዛ የነበረውንም ቅርስ ሁሉ ሰብስቤ እዚህ አሁን ወደመው ፓርክ ውስጥ ያስገባሁት መኖሪያ ቤት ነበረኝ 500 ካሬ ሜትር ትልቅ ቤት ነበር ሙሉ ቪላ ቤት ነው ሁሉንም ነገር የሸፈነ አደራሽ አለው መኝታ ቤቶች ሁለት መኝታ ቤት አለ ሽንት ቤት አለ ንገላ መታጠቢያ አለ መጻሕፍት ቤት አለ እዛው ቤቱ በክፍል ነው ሁሉም የተከፈለው ያንን ይሄንን ፓርክ አሳድጓለሁ በሚል ሸጨዋለሁ እኛም አበል ተወልዶ ያደጉበት አዳም ተወልዶ ያደገበት ያንን ሸጬ ነው ፓርኩ ላይ ያዋልኩት አሁንም በመጨረሻ ማአበል የተጎዳባት መኪና በኢንሹራንስ ታድሳ ከወጣችን በኋላ መኪናዋን ሸጬ የነበረውን ገንዘብ እዙ ላይ ነው አልኩት ሙሉን በቃ ሙሉን ያለኝ በሙሉ ሙሉ ሙሉ እና በእንደዛ አይነት ሁኔታ ነው እግዚአብሔር አትርፎን ለዚህ የበቃሁት በጦር ሜዳ ውሎም ብዙ ነገሮች ያሳለፍኳቸው አሉ ስብል ሆኘም ውትድርና የቀመሰ ሰው ምንም አይነት ያገር ጉዳይ ስነሳ አስችለው ደሞ እኛ ቀደም ብሎ የተማርነው ያገር ሁኔታ ያገር ስሜት እንጂ የሰው ስሜት አልነበረም ምንም አይነት ሀገራችን ዳር ድንበራችን በምንም አይነት እንዳትነካ የምል ነው ታሪኮቹን ነበር ምንማረ ነበረው ታሪኮቹንም በምንመለከት በሰዓት በኦጋደን መጥቶ በሙሉ ያለቁት ባዶ እግራቸውን ስንቅ ሳይኖራቸው ሁለት አጎቶቼ ያባቴ አባት ታናሽ እህት የጦር መሪ አግብተው ኦጋደን ዘምተው ጃርሶ ነበሩ ያረፉት ሁለቱ ያባቴ ታናናሽ ወንድሞች ክፍለ ተክለማርያም ብስራት ተክለማርያም የሚሏቸው ከገሙ ጎፋ ነው መሬታቸው እንዳይወሰድ ሄዱ ዝመቱ ተብለው ለዚህ ለጦርነት ለጣሊያን ጦርነት ዘመቱት እና ዘምተው መተው ኡጋደንን ነጻ ካደረጉ በኋላ የአባታቸው አክስት ማለት የአባታቸው አክስት በረምብራስ በዳኔ ይባላሉ የራስ መኮንን የልፍኛ አስከልካይ ናቸው ከሳቸው ጋር ነው ጃርሶ መተው ራስ መኮንን
ሊዲያ ከዳኔ ምረተን ሲመሰርቱ ኮምቦልቻ ማርያምን ሲመሰርቱ አብረው ነበሩ። ጃርሶ መተው ነው የቀሩት ብረምብራስ በዳኔ አጎቶቸም እዛን እሳቸው ብለው ዛው ነው የቀሩት። እግዚአብሔር አትርፏቸው ከጦር ሜዳ ተመለሰው። አባቴ ከመጉ ከገምጎፋ የለቡና ንግድ አዲስ አበባ መጥቶ ወንድሞቹና አክስቱ ሀረር መኖራቸውን ስለሰማ እነንና ታላቅ ወንድምን ይዞን ነው የመጣው። ቡናውን አዲስ አበባ ጥሎ ከመጣ በኋላ አክስቱንም አገኘ። አክስቱ ደግሞ ተወላጅነታቸው እናቸው ምንጃር ናቸው። ምንጃር ያለ እርስታቸውን እንኳን አባቴ አዋርሷቸዋል። በአጋጣሚ ደርግ ሲመጣ ውርሱም አለቀ ምንም ምንም አለቀ እሱም ነፃ ነው የቀረው። እና የአባቴ ወንድሞች ሁለቱም ጃርሶ የነበሩት ሁለቱም በጦር ሜዳ ነው የሞቱት። አንዱን ከነ ልጆቹ ነው ጉርጓድ ውስጥ ተከተቱ በሶማሌ ጦርነት ጊዜ በመጨረሻው ሶማሌ ጦርነት 69 ኢዚያድ ባሪው በዛይድ ባሪ የመጀመሪያው ጦርነት ክፍለ ተክለ ማርያም በአገር ወዳድነት አሁንም በስሜት ተነሳስቶ አልቀመጥም ብሎ ሄዶ ተመቶ ነው ማቆ የሞተው። ታላቅ ወንድሜ ዘርፉ ከኔ ጋር አባቴ አምጥቶ ጥሎን ሄደው አምስተኛ ሻለቃ ጥቁር መለየው ለባሽ አደለ ነበር የሚኖረው። እሱም እስከ ሙቃዲሾ ድረስ ሄዶ ተዋግቷል። ሶማሌን አባሮ ወስዶ አስገብቷቸዋል። ተመለሱ ብሎ ተመለሰው መተው እሱም በጦር ሜዳ ነው ያለቀው። አምስተኛ ሻለቃ ኮማንዶ ነበር ጥቁር መለየው ለባሽ። ይሁሉ አገ ከፈሉላት ሀገር ታናሽ ወንድሜ እኔም ብሎ የመጣ ካሳውን ጽጌ በጣም የሚያሳዝነው ልጅ አሁን እዚህ ጦር ኃይሎች ሆስፒታል ጦር ኃይሎች ሆስፒታል ነው የሚሰራው ኮሎኔል ነው። እሱ ገና ህፃን ከአንቀልባ ያለ ነው አባቱ በዛይድ ባድረ ጦርነት ዋዜማ ስንቅ ሲያዘጋጁ መኪና ተገልብጦ ከሰባት ወንድሞቹ ጋር ያለቀው ጓደኞቹ ጋር ያለቀው ካሳውን ጽጌ። ትንሹ ደግሞ መጨረሻ ወንድሜ መርሸሻ ጽጌ የጦር አካዳሚ ከአዛዡ ጋር ሆነው በውጊያ ላይ ያሉ አዛዡም እነሱ ዛፍ ላይ ሆነው ነው ተደብቀው ነው ክላሽ ነው ያላቸው የኛዎቹ ይሄን ነገር አናቀው። እና ያው በጦር ሜዳ ላይ ወንድሜ የጦር አዛዡም ሌሎችም ጓደኞቹ አብረው አለቁ። ቀብራቸው የነኝ በሙሉ የወንድሜ ማን ካሳውን ጽጌ ከሰባት ጓደኞቹ ጋር ያለቀው ጅጅጋ ነው። ከጅጅጋ አስመጥቼ አቦከር ጊዮርጊስ ነው የተቀበረው። መሸሻም ከነ አዛዡ ከጓደኞቹ ጋር ጊዮርጊስ ነው አቦከር የተቀበረው። እናታችንም ኖሮ በዚህ ሁሉ ሀዘን ተሰቃይታ እያለች እንደውም እኔ በቃኝ ብለው ሞልክሰው በሙልክስና በቃብነት እየሰሩ እያሉ አሁን በቅርብ ጊዜ ወደ 10 ዓመት ቢሆናቸው ነው እሳቸውም ሞተው ጊዮርጊስ ነው የተቀበሩት አቦከር ጊዮርጊስ። እና ይሁሉ የሆኑላት ቤተሰብ ይሁሉ የሆነላት ሀገር ይሁሉ አለቀው። ይሄ ብቻ አይደለም። ሁለተኛ ተከታይ አለም ጽጌ ይባላል። እሱም አሁን ያለው በደሌ ነው። እሱም ጦር ሜዳ ነበር ከኔ ጋር። እግሬ በፈንጂ ተመቶ ስወርቅ እሱም ከኔ ጋር አብሮ ነበር። እግዚአብሔር እሱን አወጣ። ቢራፍ አፍሪካ ነበር የሚሰራው። ከዚህ ተቀይሮ አደማን ነው በደሌ ቢራፍ አፍሪካ ሲከፈት ወደዛ ሄደ። አሁን እሱ በህይወት አለ እግዚአብሔር ይመስገን። እና ሁለትን የተረፍ ነው። ይሄ ሁሉ በታየበት የኮምቦልቻን ከተማ የሀረርገ ክፍለ ሀገር ዋና አስተዳዳሪ ሆኖ የተሾመ ኮሎኔል ዘለቀ በየነ ከሳቸው ጋር ሆነን ኮምቦልቻን ዙሪያውን አስሰን ሰላም መሆኗን አረጋግጠን በአካባቢው ነዋሪ ስለሆን እንደውም የመጀመሪያ አብሪ ሆኜ ነበር ምዞር የነበረው እያንዳንዱን ቀበሌ አጽድተን ሰላም መሆኑን አረጋግጠን ህዝቡ እንዲረጋጋ ያደረግንበት ሁኔታ ነው ያለው። ከተማውን አሁኑ መልሶ ግን ህዝቡ እንደዚህ ያደረገ እንደው የዛን ቀን ዝም ብሎ በሰመመንም ይሁን በምን ውስጥ እንደው ጎረቤት ተው ሚል ምን አደረጉ ሚል ሰው እንኳን አላዩም አልሰሙም። እዛ መሪ ሆኖ እንደውም ቤቱን ያፈረሱትና የውሃውን ቢርካ ድንጋይ አምጥቶ እየሰባበሩ ሞተሩን የሰባበሩትን በአይኔ አይቻቸዋለኝ። አስቀድሜ ከመምታቴ በፊት ግቢውን ሰብሮ ሲገቡ አይቻቸዋለኝ። አንዱ ጋሪ ነጂ ነው። ጋሪው መጥቶ ፈረሱ ውሃ የምጠጣው ከኔ ግቢ ነበር። በነፃ ሳር በነፃ ነበር የሚያጥሩ የነበሩት። ግቢ ሰፊ ነው። እነሱ አንድም ከውስጥ ወጥቶ ያዳነን የለም። ግን እነኛውን ቅድም የጠቀስኳቸው ባልና ሚስቶች እና አንድ አራት የሚሆነው አሉ። አንዱ ወንድምዬው ለእኛ ስል
ትንሽ እግሩን ያሟል አንከስላ ማአበልን ተሸክሞ የጫነሶን ታላቅ ወንድምየው ግን ሰኛ ላይ ሳት ለቆሰል ካንድ ቤት ውስጥ ታናሽ ያድናችሁ ታላቅ አረ ብዙ ነገር ነው እኔ እንደዛ አይነት ነገር ይፈጠራል ብዬ አልገመትኩኝም ቀደም ብሎ እናቃጥልም በሚል ቀደም ብሎ በነበረው ጥምቀት በዓል ሀረር ውስጥ ረብሻ ተነስቶ ፎቅ ቤት ነው ለስላሳ ነው የሚያከፋፍለው ቤቱን ሰብረው ገብተው መጠጡን በሙሉ ድራሹን ይቃውም በሙሉ ድራሹን አጥፍተውታል ቤቱን በመስተዋቱ ሙሉ ድግግግ አድርገው በዚህን ሰዓት ከኮምቦልቻ ይሄዱም የዚ አድማ ተካፋዮች የነበሩት ተመልሰው ወደ ኮምቦልቻ ሲመጡ መንገድ ላይ እንደሻውን ቤት ዛሬ እናፈርሳለን ብሎ ሲመጡ አትነኩም እናቃጥላለን አታቃጥሉም እናፈርሳለን አታፈርሱም በሚል ተጣልቶ ተደባድበዋል ቀደም ብሎ የመጡትም እንደ ድንጋይ ወራ ጀምሮ ነበሩ አቶ ረጉሩም ብሎ ተጣልተው ከዛ ቦታ አባሯቸው ንጻ አድርገውናል ከዛም በኋላ በቃ ሁሉም አንድ መልክ ይዞ መጣ አለቀ ጨረሱ እንደውም እስቲ ማን ሄዶ ይጠይቃቸው መጥቶኛን ለመጠየቅ ወደቅንበት የተኛንበት ቦታ እንጀራ እንኳን ይዞ እንዳይመጡ ተከልክለዋል ይሄን የሚያደርጉትን ሰዎች በጥቆማ ስማቸውን ይዘን ነገ ደና በእናንተ ራሳችሁ ለፍርዳችሁ እነሱን ጠይቁ ማናችሁም እንዳችሁ እንዳትጠይቁ እየተባሉ ይባረሩ ነበር ተሾልከው ተሸፋፍነው መተው ቡና አፍልተው እዛ አረፍንበት ቦታ እንደም ለአመት ባል ፍየል አርደው እንደም ያከንተ ማን ነው አድማ በታኝ ወታደሮች ራሳቸው ገንዘብ አዋጥተው ፍየል አርደው የጋበዙን ጊዜ አለ እና ሌላው ግን እጅግ በጣም ከባድ ጊዜ ነው በጣም ከባድ ጊዜ ነው ይህ ሁሉ ሲሆን እንግዲህ ማአበል ሰውነቱ እየደቀቀ አይምሮም በቃ የመበሳጨት ምልክት አላየሁበትም ነበር ተጀምሮ እስከመጨረሻው ከዚህም በኋላ የመበሳጨትም ነገር የሆድ መባስም ነገር የማልቀስም ነገር እንባው ከአይኑ ሲፈስ አይቼ ማላቆ እንባው መፍሰስ ጀመረ እንባው መፍሰስ ጀመረ እግዚአብሔር ይመስገን ለዛም ብዬ በቃ በሚቀርበው ቦታ በእርዳታ ለምሳሌ ብዙ የፊዚዮቴራፒ እቃዎችም ቢገዙ መድኃኒቶችም ተገዝቶ ታክምንም ሄዳን ነው ናዝሬት ነው ማዕበልም ሁላችንም ወደ አዲስ አበባ ብያቸው አመጣኋቸው አዲስ አበባ ያው እስከዛሬ ተላይተን እነሱ ዝናቸው እንደዛ ነኝ ቤቱም እንዳያችሁ ደሞ ትንሽ በጣም ስፋት ያለው ቤት ስላልሆነ ሁለት ሰው እንኳን ለማስተኛት በጣም ይከብዳል እሱም እግዚአብሔር ይመስገን እሱ ቢኖር ነው ከእናንተም ሁላችሁም ጋር ተገናኘ ነው እሱም በመኖሯ ነው እንግዲህ በብዙ ሚሊዮኖች ብር የሚያንቀሳቅሱ ሰው ስንት ጊዜ ለተለት ነጋጠባ በስራ ላይ የነበሩ ሰው አሁን እንዴት ነው ጊዜውን የሚያሳልፉት የሰው እጅ ማየት እንዴት ነው መቼም እየሰሩ አይደለም ካልሰሩ ከየት ማይመጣም ዙሮ ዙሮ ሰው በሚያመጣው እርጥባን ነውና በርግጥ ያደጋ ደርሶብን ናዝሬት ከመጣን ጀምሮ የሰው ፊት ገርፎን ለምነን ስጡን ሳንል በእግዚአብሔር ኃይል ጉዳታችን አይተው ውድቀታችን አይተው የነበርንበትን ሁኔታ የሚያውቁም የሰሙትም እየመጡ እየደገፉን እግዚአብሔር ይመስገን እስከዛሬ ሰው እጃላየን በልብስም በምግብም በምንም የተቸገረው ምንም ነገር የለም እየበዛ ስለሄድ ያሁኑን አመት ትንሽ እንደ ፈተና አይነት ነገሮች ገጠመን እንጂ ምንም ነገር እነተን ነው እንደውም አንዳንድ ታሪኮቹን ያለፉትን በመናስታውስበት ጊዜ የቅርሙ አባቶቻችን የኢዮብን ትግስት የነሱን ጽናት በመናይበት ጊዜ እኛስ ምን ሆነናል እንደዛ ተፈነካክተን ጭንቅላታችን ወይንም ዞሮ ይሄ በሙሉ ተበላሽቶ አይምሮአችን ተበክሎ መናገር ባንችልስ እብድስ ብንሆን ተሰባብሮ ገላችን አካለስን ኩልስ ብንሆን ሰው ህይወቱስ ካለፈ ድረስ መቼም ህይወቱ ካለ መብላትም ሰውም እኮ መቅረብ የሚችለውም የፊት ለምሳሌ ተፈረካክሶ ወርቆ ምንም አይነት አስቀያሚ ሆነ ለሚያውም እኮ ሰው ያስከፋል እንደዛስ ብንሆን ኖሮ ማን ያወጣን ለቱክ የርግስ ቀን ነው በ23 ማን ያወጣን
እንደ ተበታተነ እንደዛ ተበከለ እንደዛ በደም ወርቀን እሳቱስ ነደደ ያ ሁሉ ነደዶ ከሶስት እስከ 10 ሰዓት ተኩል ድረስ የነደደን ሰዎች እንዴት ወተን ሰው ሆን እንዴት ነፍስ ልንዘራቻል ዛሬስ ቆመን ከሰው እኩል ሆነን እንደፈለግን ይሄርን ይበላን ይጣጣን ያለ ነው በመትረፋችን ነው እግዚአብሔር ምንም ያሳጣን ነገር የለም አለን ምንለውን አጣን እንጂ አለን ምንለውን እናጣ ነው ግን ካለን ነገር ውስጥ ምንም መገበውን እግዚአብሔር መስገን እየተመገብነን ያለን ግን ያ ሁሉም እኮ ቢኖር እኮ ያው ተመገበን የምንንቀሳቀስበት ነው የምንሰራው ነገር ነው የምንሰራው ነገር ነው ያጣ ነው የምናመላልስበት ነገር ነው ያጣ ነው ግን በህይወታችን እግዚአብሔር መስገን አለ መልሶ ይሰራል ተመልሳችሁ ስራችሁን ትቀጥላላችሁ ብለው ብዙ ጊዜ ተስፋ ተነክሮን ነበር የውሸት ብዙዎች ተጎዱ ከኛም መቼም የኛን ምድርስ የለም ራሳቸውም ተናግሯል እንደዛም ሆነን እዛ ስቃይ ውስጥ ሆነን አንዳችን ተጨንቀን አናለቅስም ነበር ስቃይ ውስጥ ሆነን እነኛ ግን በጥቂት የደረሰባቸው ሰዎች እያለቀሱ እንደውም አይምሯቸው የዞሩ ሰዎች አሉ እኛ ምን ሆነን ነው ጋሽ እንደሻው እኮ ሙሉ ያለው እኮ ነገር እኮ ነው ያለቀው ምን ቀርቶታል እኛ ምናችን ተነካ ያሉ ነበር የሚሉት እኛን ማጽናኛ አድርገው ይጽናኑበት ነበር ያ ሁሉ ተሩ አልፎ እግዚአብሔር መስገን ይሰራሉ ብለን ብንል ለነኛ ግን ተጠግኖላቸው እየሰሩም ያሉት አሉ እየሰሩ ያሉም አሉ እናንተ ግን አልታይ የኛ ጨርሶ አልተነካም ሁለቱም ቦታ ፎቶ ቤቱ መሃል ከተማን ያለው እሱን ደግሞ በአዲስ ፎቅ ለመስራት ዲዛይን አውጥተን ሁሉንም ጨርሰን ክፍያውን ፈጽመን መሬቱ የቤቱ የቀበሌ ቤት ነበር መጀመሪያ የነበረው በስመየ ተዛውሮ ፎቅ ቤት እንድንሰራ ተፈቅዶ 6 ነን አንድ ተርታ ያለ ነው 6ታችን እንድንሰራ ተደርጎ ከተፈቀደልን በኋላ የኔን ወደ ኋላ አስቀርቶ ሌሎቹ ግን ሰርተዋል እና ቀደም ብሎም ነገር አለ ቀደም ብሎ በዶዘርም ገብተው ግቢን መንጥረው ጨርሰው አቤቱታ አቅርቤ ህግ አለ ብዬ አቤቱታ አቅርቤ በህጉም ብዙ የተጎዳውት ነገር አለ የጠበቃ አበል በየቀኑ በይግባኝ እስከ ሰበር ፍርድ ቤት ድረስ እስከ ደረሰ ድረስ ለጠበቃ 5000 ብር በየ 10 በየ 15 ቀን ቀጥሮ ሲቀጠር በየመጣበት 5000 ብር 6000 ብር እየተከፈለ መጨረሻውን ሳናየው ያው ያደጋ ደረሰ አለቀ እና ብዙ ነገሮች አሉ ብዙ ወደረሱብናል ያላውጣቸውም ያልተናገርኳቸውም ምንም ባውራቸውም የሚከብዱ ነገሮች አሉ የሚከብዱ ነገሮች ቀደም ብሎ አዳም ተሰርዋል ተደብድቧል እኔ ተደብድብ ያለው በሚልሻዎች ታስር ያለሁኝ ቆርኪጥ ለሃል ተብዬ በሐሰት አሁን የቆርኪጥዬ ምን ላደርግ ጎርፍ የጎርፍ መንገድ በቆርኪ ዘግታል ተብዬ ታፍኜ የመጀመሪያ አፈና በእኔ ነው የተጀመረው ታፍኜ ፖሊስ ጣቢያ ታስር ያለሁ መጨረሻ ላይ አባይ ዞራ ዝናብ ዶፍ ዝናብ እየዘነበ ነው ዞራ ሄዳ ማን ነው እንደሻውን ያሰረው ምክንያቱም እንድን ነው ብላ ስትጠይቅ እኛ አላሰርንም አላሰርንም ስለዋት ያ ሁሉ ዝናብ በለዋላ እየጎረፈባት መጨረሻ ላይ 11 ሰዓት ሲሆን እንደሻውን ማን ያሰረው ብሎ ስትጠይቋቸው ማንም ቀበለው ስትጠይቅ እኔ አይደለሁኝም አስተዳደር ስትጠይቅ አይደለሁኝም ከንቲባው ስትጠይቅ እኔ አይደለሁኝም አለ ፖሊስ ጣቢያ አያቆም ቀኑ ቅዳሜ ነው ቅዳሜን ታስረው ውዬ እሁድን አድረው ውዬ እዛ በዚህ በበሽታ እንዲበከል በነፍሰ ገዳይና በተላዩ ወንጀል የታሰሩት ውስጥ ቆት ወጥከተው ነው አስገቡኝ መጨረሻ 11 ሰዓት ላይ እንደሻው ውጣ ተባልኩ ወጣሁ ይህ በሆነ በ10ኛው ቀን ነው እንደዚህ ነው ይሄ ዋናው በቃ ዋናው መፈንቅሎ የደረሰብን ከዛ 10 ቀን በፊት ታስረው ነበር ታስረው ነበር የሚገርም ነው እንግዲህ እናንተ መትረፍ ነው ዋናው ነገር እናንተ በህይወት መትረፍ የማዕበል ደግሞ እንደዚህ ያለ ነገር ውስጥ ሆኖ ዛሬም እንዲህ ያለ ጠንካራ ልጅ ማለት እንዴት ቢያሳድጓቸው እንደሆነ ነው ግራም ይገባው ሁለቱም መንፈሳቸው ጠንካራ ነው እምነታቸው ላይ በጣም ጠንካሮች ናቸው ግን ያው ዘመኑ ሙሉ ሲሰራ ሲለፋ ሲደክም ለነበረ አባት በመጠሪያው ቁጭ ብሎ ደግሞ
ሁሉን ነገር በሚያይበት ሁሉ ነገር ሊያዩ በሚገባበት ጊዜ እንዲህ ያለው ነገር ደግሞ መምጣቱ የሁሉንም ሰው ልብ የሰበረ ነው። ዙሮ ዙሮ ግን አሁንም ብርቱ ነው፣ ጠንካራ ነው። ነገ ደግሞ ሲነጋ ምን እንደሚከሰት አናውቅም። እርሱም ብለዋል እንግዲህ ከታላቁ መጽሐፍ ላይ የዮብን ታሪክ አንስተዋል። ከዛ ነገር በሙሉ ወጥቶ እንዲህ ያለ ነገር መጣ፣ ነገ ደግሞ ተስፋ አለ። በጣም ጠንካራ ልጆች አሉት። እንግዲህ የእርሱን ይህንን ቤተሰብ የእናንተን ታሪክ ያየ ቤተሰብ በጣም አዝኗል፣ እኛም ከልብ አዝነናል። ማዕበልም ደግሞ ከሰሞኑ በራሱ እጅ መጉረስ ጀምሯል። በጣም አይቼ በጣም በጣም ነው ደስ ያለኝ። በጣም አንድ ያልጠቀስኳት ነገር ምን ነበረ? ሀገረ ስብከቱ ንብረታቸው ለወደመ ቤታቸው መልሰው አድሰው ገብቶ እንዲገቡ 200,000 ብር እንሰጣለን ተብሎ ተነግሮንም ነበር። ቡክም ተከፍቶልን ነበር። በየቦታው አደጋው ስለበዛና ሞቱ ስለበዛ መፈናቀሉ ስለበዛ ይሄ ነገሩ ቆሟል። በዛም በኩል ቤታችን ወይንም መልሶ ተሰርቶ ወይንም የወደመው ንብረት ተከፍሎን መንቀሳቀስ ባልቻልንበት ደረጃ ላይ አሁን ደግሞ የመጨረሻ ነገ ምን እንደመጣ አይታወቅም። ከዚህ የባሰ ከሆነ ወዴት ነው? ማን ነው ማን ዞር ብሎ የሚያየን? መውደቃችን በጣም ከባድ ከባድ ስለሆነ እዚህ ላይ እንግዲህ እግዚአብሔር ፍቃዱ ሆኖ ሀገረ ስብከቱም የገባውን ቃል ቢፈጽምልንና መልሶ ቢያቋቁመን ሰውም መቼም እስካለ ድረስ ተረዳድቶ የሞተን ሰው ማንሳቱ እንጂ የሞተን ቢያለቅሱት ዋጋ የለውም። ወደ ሞት አፋፍ ላይ አለ። ማዕበል እንደዛ ሆኖ እኔ በዚህ እድሜ ምንም ሰርቼ መኖርም አልችል፣ ሰርቼ ያበቃሁት ነገር ሁሉ ወድሞ ባዶ እጄ መቅረቴ ነው። አሁንም እስቲ እግዚአብሔር ከፈቀደልን ምን ልበል፣ እርዱም ብዬ ማለቱ ደግሞ በጣም ስለሚያንቀኝ ስለሚከብደኝ፣ ስረዳ የቆየሁት ከሶማሌ ተሰደው ኦሮሞች ናቸው ተብሎ አባሮ ከዛ ሲለቋቸው እኛ ጋር መጥቶ በጣም ነበር እየረዳን፣ እቤት ምግብ ነበር እያበላን፣ ተማሪዎች የነበሩትን በነፃ ነበር ፎቶ እያነሳሁኝ የትምህርት ቤት ክፍያ እያገዝኳቸው ይማሩ የነበሩት። ዛሬ ከዛ ሁሉ ወጥቼ ነፃ ሆኛለሁኝና ባዶ ነው ያለሁት። ምንም ሌላ ማለት አልችልም። ባዶ ህይወታችን ጭንቅላቴ አሁን አንዳንድ ስነሳብኝ ያሳቅቀኝ። አሁን ማታም ትላንትና አዳም አሁን አሽቶኝ ነው እዚህ ጋር ማጅሬተ እንደ መገተር አድርጎ ራስን በጣም እንትን እያለኝ ነው ያለው። አዲስ ነው አሁን እሱ ደግሞ የጀመረኝ። ቀደም ብሎ የማዞር ነገር ነበር እና ብቻ እግዚአብሔር ፈቃዱ ሆኖ እንግዲህ እሱ የወሰነውን ይወሰን። ሁሉም በእግዚአብሔር ኃይል። ይህንን እንግዲህ ቪዲዮ የሚመለከቱ ሰዎች አሉ፣ ያው አዳምንም ማዕበልንም ለማገዝ ቃል የገቡ አሉ፣ እነሱንም በተቻላቸው አቅም እንግዲህ ያገዙም ሰዎች አሉ። እንደው አሁን እርሶም አጋጣሚ ቢመቻች እንደው የሚያግዞ ሰው ቢኖር እንደው ስራም መስራት አንድ ነገር ነው አይደለም? እንደው ምንም ትሁን ያው ስራ ስለለመዱ እንደው ትንሽ ነገር ቢያገኙ ስራ ይሰራሉ አይደለም? ጥያቄ ነው። አሁን ቤት ውስጥ እኮ እንዱ ዝም ብዬ ስመላለስ ነው የምውለው። ስቀመጥ ያመኛል እንጂ መቀመጥን አላስለመድኩኝም። ቁጭ ብሎ ምግብን ዝም ብዬ አጣጥመ መብላት እንኳን አላውቀውም። ጎርስሼ ተንቼ ስራ ላይ የምንጎዳጎደው ሁለቱን ዓመት አሁን ሰውነቴ እየደከመ ነው ያለው። ሁለት ዓመት ሙሉ ጠንካራ ነበሩ። ከዚህ በለጥ ምን ብዬ ልስራ? ቤተክርስቲያን እመላለሳለሁ። ሩቅ ቦታ በቅርብ እያለ ሩቅም ቦታ ቤተክርስቲያን እየሄድኩኝ ነው የምመላለሰው። በመመላለስ ሰውነትን ለማፍታታት አየሁን እንግዲህ ነገ ሲነጋ የተሻለ ቀን ይመጣል። በእግዚአብሔር ተስፋ አለመቁረጥ ነው። ትልቁ ነገር ደግሞ በህይወት መትረፋቸው። ያ ሁሉ አደጋ ያ ሁሉ ነገር በደረሰበት ውስጥ አንድም ሰው አለማለፉ አንድ ነገር ነው አይደለም? ሌላው ነገር በልጆቹ ይመለሳል። አሁን እርስዎ አቅሙ እየደከመ ነው፣ ግን ደግሞ ብርቱ የሆኑ ልጆች አሉ፣ በእነሱ ደግሞ ይመለሳል። ማዕበል ዛሬ መጉረስ ጀምሯል፣ ደስ ይላል። እንግዲህ ከእሱም ጋር አንዳንድ ነገሮች እያወራን ነው፣ አዳዲስ ነገሮች ይኖራሉ። በርትቷል፣ እሱም ነገ አዲስ ነገር ይኖራል፣ በሱ እንገናኛለን። ይህንም ቪዲዮ ለሚያዩ ሰዎች ደስ ያሉትን መልእክት ያስተላልፉ። አደጋው ከደረሰብን ጊዜ ጀምሮ እስካሁን ድረስ ከጎናችን ቆመው አይዟችሁም ብለው
በማንኛውም የረዱን አገረ ስብከቱም ማህበረ ቅዱሳኑም ከውጭም በተለይ አንድ ልጅ ስሙን አላስታውሰውም እንጂ ማዕበል እንዲመጎዳቱን ሲያይ 300 ማነ 30 ሺህ ብር ነው አይተዋወቁም 30 ሺህ ብር ልኮ የመጀመሪያ እርዳታ ደረሰለት። አንድ ልጅ ከኛ ካደጋ በኋላ ነው የወለደውና እየጠየቅነን ያለ ነው። እግዚአብሔር ያክብርልን እሱንም ከነብ ልጅ ከነ ቤተሰቦቹ ከውጭ አሁን ማዕበልንም ድጋፍ አድርገው መጻፉን እንድታተምለት የማናቃቸው ሰዎች ሰው በመሆናቸው ነግ እንኛም እንደዛነን በማለት ለረዱን በተለይ እኒህ አባት ባለቤታቸውን አሟቸዋል ብለው ስለሰማኝ እግዚአብሔር ምሕረቱን ይላክላቸው እጅግ በጣም በአንገታቸው እየተንሰፈሰበ እንደዛ በማድረጋቸው ከዛም ውጪ በተለይ እናንተ እቤት ድረስ መጣችሁ ወደቀውን ልጅ ማዕበልን አንስታችሁ ያለውን ለታ ጠይቃችሁ ችግሩን ተረድታችሁ ብሶቱን አውቃችሁ ምፈልገውን ፍላጎቱን እንድሟላ አድርጋችሁ ለዚህ ያበቃችሁ እጅግ በጣም እግዚአብሔር ጸጋውን ያልብሳችሁ። እናንተም እንዲህ አይነት አደጋ እንኳን ለእናንተ ለማትወዱ ሰዎች እንኳን እንዳይደርስ እግዚአብሔር እሱ ይታደገን። አሜን። እግዚአብሔር ክብር ምስጋና ይድረሰው። አሜን። የማናቀውን ሰው አስተዋውቁ በአለም ሁሉ እንድንታወቅ ያደረገን እግዚአብሔር ምስጋና ይድረሰው። ሁሉም የተደረገው ለበጎ ነው። አሜን። ሁሉም የተደረገው ሁሉ ለበጎ ነው። እንዴት ለበጎ ነው? አሁንም አቅም ያለው የሚችለው ሰው እኔን አይደለም እነኚህ ልጆች ቦታ ከያዙ እኔ እነሱ በእነሱ መሐከል ሆኜ እየረዳኋቸው ቤት እንኳን መጠበቅ ይችላል። እንዴት ነው? ወታደር ነኝ። ወታደር ምንም ነገር መስራት ይችላል። ምንም የምሳነው ነገር የለም። አቅሜ ደክሞ ወድቀስ ከቀረው ድረስ ብዙ ነገር ማድረግ ስለሚችል ማዕበል ቦታ ቢያገኝልኝ አዳም ስራውን ቢገፋ ቦታ ቢያገኝልኝ እናቱም ሆነች እኔ ለራሳችን ግን ስራ አይደለም እነሱን እንረዳቸው እነሱ ጎን እንሁንላቸው ወጣ ስሉ ቤቱን እንጠብቃለን። እኔ አሁን ወጥቼ ወርጄ ዛምዛ ሄጄ እሰራለሁ ዘበት ነው። በቤታችንም በንብረታችንም ተመልሶ ተሰርቶ እንኳን ሄደን እንገባለን ብንል ከማ ጋር ነው የምንኖረው? እንዴት ሆነን እንኖራለን? እንዴት አድርገን እንችለዋለን? እንዴት አድርገን ገዳዬ የቀጠቀጠኝ ወጋኝ ያውገር ቤተን ያወደመ የነበረ የዘረፈው ከሱ ጋር ፍለፊት ያያየኝ እንዴት ነው የምኖረው? እሱስ ምን ይሰማው ይሆን? ምን ይሰማዋል? እንዴት አድርጎ እኔስ እንዴት አይዋለሁ? እሱስ እንዴት ያየኛል? ከዚህ እሳት ውስጥ እንጨት ከምሮ አትንደድ ብሎ እሳትን መለኮስ እንዴት ይሆናል? እዛውን ሄዶ እንት ማለት መንደር አይሆንም። እንዴት ሆኖ በምን መልኩ በምን ተማም እኛስ በምን ተማምነን ምን እምነት ኖሮ እስካሁን ድረስ የተፈጠመው? ሀገር አለ፣ መንግስት አለ፣ ንብረት ይጠብቃል። ሁላችንም እኮ አሁን እኮ ተዝናንተን ያለ ነው እኮ መንግስትን ላይ አድራጅዘን አይደለም እንዴ? እንግዲህ ይሄንን የሚቋቋምልን ሰው ካላገኘን፣ ፖሊስ ስራውን ካልሰራ፣ ፍርድ ቤት ስራውን ካልሰራ፣ ወንበዴ ካልተያዘ፣ ዘራፊ ካልመለሰ እንዴት ሆነን ነው የምንኖረው? ቤት እኮ ንብረት እኮ በጠቅላላ እኮ በየጎረቤቱ ቤት ነው ያለው። በእያንዳንዱ ቤት እኮ ነው የገባው። እዛው ጎረቤት እዛው እቃዎቹን ብታይ እውነቴን ነው የመበየጫ እቃ አንድም መስኮትና መዝጊያ ውጭ አላሰራው። ግቢው ውስጥ ነው ራሴን የማሰራው። መበየጃ መሳሪያዎች ሙሉውን የራሴ አለ። የግንበኛ እቃ ሙሉውን አለ እኔ ጋ። የአናጼ እቃ ሙሉውን አለ። የግብርና እቃ ሙሉውን አለ። ሰራተኛ ብቻ ነው የምፈልገው። እነኚህ በሙሉ አምስት ጋሪ ግቢ ውስጥ አለ። ብሎኬት ማምረቻ ቤት ግቢ ውስጥ አለ። የራሴ አለ። ዳቦ ቤት ነው የምጋገረው። ዳቦ መጋገሪያው አለ። ስንት ሰራተኛ ነበሩ አጠቃላይ? ይሄ ወደ 25 ሰራተኞች ነበሩ አጠቃላይ። አዎ ነበሩ። አሁን ያ ሁሉ ንብረት እንዳለ ሰው ቤት ውስጥ አለ። በቃ አንደኛው አካባቢ 12 ክፍል ቤት አለ። የሰራተኞች ቤት ነበር። 12ቱም ክፍል የሰራተኞች። የሚገርም ነው በጣም። ግድ የለም ዋናው ጤና ብቻ አይደለም? በጣም ይገርም። መስገን ጤና ነኝ።
እግዚአብሔር ይስጥልን። ሌሎቹም እንዲህ ይሆንብናል ብለው ፈርተው እንኳን ሊገሉ ሊያቃጥሉ ያንሰፈሰፉትን እግዚአብሔር ይመልሳቸው ሊመልሳቸው ይችላል። የተደበቀ ነገር አይኖርምና የተሰወረ ነገር አይኖርምና የደረሰብን ነገር በይፋ እንዲታይቶ ፍርዱን እግዚአብሔር ፈርዳል። ፍርዱን እግዚአብሔር ፈርዳል። ያላየው ይረዳው፣ ያልሰማው ይስማው። ድርጊቱን ግን በቦታው ድረስ ሄዶ ማየት ይቻላል። ስነድ ግቢያችን ቤታችን ስነድ እኛ ስንቃጠል ቪዲዮ የቀረጹ ሰዎች አሉ። ቪዲዮ የቀረጹ አሉ ከውጪ ውጪ ለማስተላለፍ ያንን ላገኘው ብዙ ሞክሬ ነበር ካቅም በላይ ሆነ። ቆሞ ይቀርጹ ነበርው በደንብ ሲቀርጹ ተይዞ የተደበደቡ ሞባይላቸው ተሰበሩባቸው አሉ። ሙቆሙ አንደኛው እንደም እየቀረጸ ይያለ አንተ ምን አገባህና ነው የሱን ቤት ብትቀርጾ ብሎ የሱን ቤት ሄደው ሰባብረው ቴሌቪዥኑ ሁሉ ሰባብረው ከአገር ያስወጣው ሰው አለ። አንድ አስተማሪ አለ አዳም ያቋል ፍሬው ይባላል። የንደሻውን ቤት ቃጠሎ ፎቶ አንስተሃል ተብሎ በሱ ላይ ደረሰው አደጋ። ከዚህ ውጪ በስውር የተነሱ ያነሱም አሉ፣ ፍለፊትም ከነሱት ያነሱት ሰዎች አሉ። ምን አይነት ንዳድ እንደሆነ እንግዲህ ያ ሁሉ ቤት ስነድ ያ ግቢ ዘንባባው አትክልቱ ሁሉ ቤንዝል ያርከፈከቡ ሲያነዱት የነበረው ዶሮቹን ከነነፍሳቸው እኮ ነው እሳቱ ከተው ቢራ እየጠጡ ጠብሶ ይበሉት። ሳርዱ እኛ ስር ቤት ሆነን ሁለት ዶሮቹን አመጣተውልናል። እነኚህ ዶሮቹና ከነኛ የተረፉ ብለው አመጣውልን እንቁላላቸውን ለፋስጋ አሶሊዶ ፖሊስ ጣቢያ አመጣተውን በልተናል። ዶሮቹ ጣቢያን ያሉት ሮቶ ተንከባሎ ከሄደበት አመጣተው ጣቢያን ያለው ሮት ማነው የድራፍት ጋኖች ጣቢያ ገብተዋል። መዝጋ መስኮቶቹ ተገንጥሎ ሲወሰድ የነበሩትን አንዳንዶቹ ተመልሶ ገብተዋል። ግን ጣቢያ በምን አይነት ሁኔታ እንዳለ አናውቅ። ተሽጦ ማልሰጣችሁ ምንም ነገር በቃ እናቆምኛ። የእናንተ ቤት ታሪክ እንደዚሁ እንደቀላሉ ተወርቶ የሚያልቅ አይደለም። ዙሮ ዙሮ ግን አሁን ማዕበል መጻፍ ጀምሯል። እሱም ፕሮሰስ ላይ ነው። እሱ ላይ በብዙ መልኩ እሱ ላይ እናገኘዋለን ብለን ተስፋ እናደርጋለን። እርሶ ግን እኛን አክብረው እዚህ ድረስ ለመጡ እንግዲህ ለኛ ለወጣቶችም ብዙ ውሃ የሚያነሳ ሀሳብ ትምህርት ያለው ነገር ነው ያካፈሉን። በጣም ክብረት ይስጥልን። ማዕበልም የጀመረው ነገር ፈቀ እንዲልለት የጎፈንድሚ ተከፍቶለታል። የእሱንም የጎፈንድሚ አድራሻ እዚህ ቪዲዮ ጋር አንድ ላይ እናገናኛለን። በእርግጠኝነት እርሶ ጋር የሚደውሉ ሰዎች ይኖራሉ። ለብዙ ሰው ምሳሌ ኑት። ክብረት ይስጥልን። አሁንም እድሜና ጤና ጨምሮ ነገ ደግሞ የተሻለ ቀን መጥቶ የልጆቹን ፍሬ ደግሞ ቁጭ ብለው ያለ ሀሳብ የሚበሉ ያድርጎ። የተደረገልን ሁሉ እግዚአብሔር አክብርልን። እግዚአብሔር ይስጥልን። ማዕበልን ከወደቀበት አጽናንታችሁ ለዚህ አብቅታችሁልኛል። መጽሐፉን ይህንን ቀደም ብሎ እኔ ላሳትምለት ነበር የተዘጋጀሁት። ያም ሳይሆን ቀርቶ እንዴት ሆናለሁ? ያ ሁሉ ማአት ሶርድበት በእጁ እንዲ ይዞ ነው እቺን ጽሑፏን ይዟት የወጣው። ሞባይሉ የሁላችን ሞባይል ሲዘረፍ የሁሉም ነገር ሲቃጠል የሱ ሞባይል ብቻ ተርፋ የወጣችው በዚች እጁ እንዲ ይዞት ነው። በዚች ይዞ ነው እቺን ስጽፍ ማዕበል አይሰለችህም ወይ? አንገቴን አያምህም ወይ? እጅስ አይደነዝዝም ወይ እያልኩ ስለው ምንም አይሆንም ጤናማ ነኝ ይለኝ ነበር። ያንን ያዘጋጀው ሳይጠፋበት ለመጻፍ ዝግጅት ደርሶ አሁን ያየሁት ሁኔታ ሁሉ ስመለከት እጅግ በጣም የሚያኮራ ነው። እጅግ በጣም የሚያስመሰግን ነው። እግዚአብሔር አክብርልን። እግዚአብሔር ይስጥልን። እጅግ በጣም አመሰግናለሁኝ። እግዚአብሔር አቆይቶም በህይወት አትርፎን ለዚህ ያበቃን አምላክ ምስጋና ይድረሰው። በጣም አመሰግናለሁኝ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።